نجادينا اوتيل نمسر اوتيل يا راسك اي هيلتن نمسر هيلتن تشجرحل بتا غرا جبتوال يقيروا ازاو تقيرالله يقيرني يقيرني اندزي نو متصليو عاد አስቸጋሪ ሌቦች አሉ አሉ ልክ ነው በጎን አንተ ተውስትል በጎን ይዳል የሆነ ቦታ ላይ ነው ቁጭ ብለህ መስራው አንተ የሆነ የተሰጠ ስልጣን አለ አዎ ኢየሱስ ጌታ ነው አሜን እግዚአብሔር ነገራችሁን ዛሬ ይቀይራዋል አሜን ዞር በሉና ነገር ይቀየራል በሉት ንገሩ ታጠገባችሁ ላለው ነገራችን ይቀየር ያ 13 አመት ታሪክ ሲቀየር ያየው አሜን امين اسرا 3 مندن هي انا هيلتن است 13 عامت ما يثرلت اجبجباچو لجيتاك ان تواوق تواوق ادل 13 عامت هيلتن است تسرا نبره اه 1 3 0 0 لكنو عامت ايو 13 عامتون ሁለቱን عامت طرو متا 11 عامت كن يتغل هنا كين يجمروا ياو 13 عام كغبا غزي جمروا نو با انت ميقنوا الله بميقنوا باچو لا اغزابر اجون يزرغا امين لك نو ملح تككل ان نتواوق ما نتواوق زرغو جاچون بنانته لا يتسرى مساريا يكشف لزلالم يكشف الا رانيا بنانته لا يتسرى سرا يفرس يون يفرس اغزابر اجون يزرغالاچ امين برا يالو ሁለት በር ይመጣል ሁለት በሮች አሉ ሁለት በሮች ተከፍተው አሉ እግዚአብሔር ግን ወደ አንዱ በር ይዞ ሲገባል አሜን በቃኝ ነው ያልከው አዎ በቃኝ ብያለሁ በቃኝ ሆቴል መስራት በቃኝ ጌታ ይፈቃድ ከሆነ አንተ ማገልገል መፈልገው ነው ያልኩት እግዚአብሔር ደሞ ከጉልበት የሚወጡ ሶስት ልጆችን ይባርካል አሜን ልጆች አሉ ሁለት ሴት ልጆች አሉ አንድ ይመጣል አሜን ወንድ ስጠኝ ይያልከ አይደለም አዎ ብያለሁ ከሁለቱ ሴቶች ልጆች መካከለ አንዷ የመጽሐፍ ቅዱስ ስም አላት ያ ማን ነው ያኔት እ ያኔት እግዚአብሔር በጠላቶች ፊት ሞገስ ሰጣ አሜን ሁለተኛዋ ጽዮን ነው አዎ ጽዮን ማለት መጽሐፍ ቅዱስ ላይ የምን ከተማ ነው ንቁ የሆነች ልጅ አለው ወንድ ልጅ ይሰጣል አሜን امين وند لجي ستال بلوت وند لجي ستال دغمنا بلوت امين يا سبات عامت طياقي تملسه بلوت امين سبات عامت طياقي تملسه جبتوا عليه اه سبات عامت اه مندنو سلا لجي تصلي نبر بهوتيل وسطم سلا لي نجر بقن جيتا هو بقن يالك اه بقن بيا بقى تشاو سي اغزابير ود كفته هيد اجبجباچو ود جيتا كبرون ستو በጁብ አርገሽ ለተጅ ነው ኖ ወደዚህ ቸርች ለማጣብ ይየ ነው አይ እዛው መኖር ትፈልጋለሽ አዎ እዛ ነው ምትኖሪው ወደ ኤርትራ ሄድኩና እዚህ ቸርች ለማምጣት ብየን እንጂ አዲስ አበባ ላቀም የትኛውም ጨለማ ይመታ አሜን የሆነ በር ተከፍቶልሻል አሜን እሺ አሜን ያንቺ ጓደኞች ሄደዋል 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 ወደ ኤሮፕ ሄዱ ካናዳ ይሄዱ ልክ ነው ለሷ በር ይከፈት ይከፈት እንዳትረሽሽ ግን እንቅፋት ድግምት የሆነ እንቅፋት አንድ ሰው አሰርቶብሻል የሆነ ሰው ያሽ ለቀክሽ ያሽ ለቀክሽ ያሽ ለቀክሽ እንደዚህ አይነት ላይፍ ውስጥ ነው ያለሽ ልክ ነው ያ ላይፍ አንቺን አበላሽቷል ያንቺን እድል አበላሽቷል በተለይ አንድ ሰው ከጃታ ምልጭም ይያል እየፎከረ ይሄንን ነገር አሰርቶብሻል ናይጄሪያዎች አሉ እዛ ጁባ የሚባል ሀገር መንገል ላይ ምናምን አሉ እ ከዛ የመጣ የጠላ ስራ ፈረሰ አሜን ይፈርስ እስቲ ፈረሰ በሉ ፈርሶ በናዝሬቱ በኢየሱስ ስም ሰላም ይብዛላት ይብዛላት ደስታ ይብዛላት ይብዛላት ትፈታ ትፈታ ነይ ወደኔ ሰላም ይብዛላት አሁን በጣም ብዙ ድልሽ ተበላሽቶብሻል
ብዙ ነገር ወነት ነው ብዙ ነገር ከአምስት ጊዜ በላይ ወነት ነው ልክ ነው ብዙ ነው እንደውም ልክ ነው ትይዣለሽ ትለቂያለሽ ትይዣለሽ ትለቂያለሽ ትይዣለሽ ትለቂያለሽ በእንደዚህ አይነት ህይወት ተሰቃይተሻል እዚህ እንኳን ስትመጪ የመጨረሻ ብለሽ ነው የመጣሽ የሆነ ሰው አለ አንቺን የሚዞር አብሮ አለ እሱም ደግሞ በጣም ለጥቅም ሲል ነው የተጠጋሽ ገብቶሻል እግዚአብሔር ዛሬ ነገሯን ይፍታ አሜን ዘርጉና ነገርሽ ይፈታ በሏት ነገርሽ ይፈታ እኔ ዛሬ ስጸልይልሽ ከየትኛውም ነገር ታመልጫለሽ አሜን አሜን አሁን ከምታመልጭበት ነገር እግዚአብሔር ራሱ ያስመልጥሻል አሜን የተሰራባት ስራ ሁሉ ይፍረስ ለዘላለም እዘይ ሲያገኛት እሳት ነው ላይ የኢየሱስ የደም ጉልበት ያገኛት እሳት ደና ተወኛለሽ የተያዘብሽ ነገር አለ ልክ ነው የቀና መንፈስ ይመታ ይመታ እስቲ ተነሽናት ተነሽ አንተዋወቅ ነይ ወደዚህ ይገርም ነው አጨብጭብ እስቲ ለጌታ ቁጭ በል ጎጃም አገር ላይ የተሰራ የትኛውም ሽባ የሚያረግ ክፉ መንፈስ ይመታ አሜን ይመታ የጠላት ስራ ይፍረስ አሜን ለልጅሽ ልጸልይላት ታማለች በጣም ተስፋ ቆርጫለሁ አየር መንገድ ገብታ የስራ አሰራም ቁጫለች ብቻዬን ያሳደኳት የሞት ልጅ ነው የቅናት መንፈስ የድግምት ስራ ይፍረስ እኔ አሁን እኔ ስጸልይ በእግዚአብሔር መንፈስ ሆኜ ነጻ ተወጣለች አሜን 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 ይሁንልኝ ሰውነቷ በሙሉ ታስሮ ነው ማየው ታማለች ደና ተመስላለች ግን ታማለች ልክ ነው አንድ ዘመን ትሰራለች 15 ቀን ትተኛለች አንድ ዘመን ትሰራለች 15 ቀን ተመስክራለች ተመስክራለች ቁም አንዴ ተመስክራለች ኢየሱስ እንኳን እዚህና ዓለምን ባንድ ጊዜ መፍጨት ይችላል ከፍ አድርጉጃችሁ ሶስት አመት ሆናት ስራ ከጀመረች ስራ ከጀመረች 6 ወር ነው ሶስት አመት ምንድነው ይሄ ጠላት ከጀመረ 3 አመት ሆናት አድጓል ጨጓራ ብለው ነበር አሁን ደሞ ማይድን ነው አሉኝ እንደገና ጨጓራ ነበር 3 አመት ጨጓራ ነበር አሁን ደሞ ያንጀት 3 አመቱ መጀመሪያ ላይ ጨጓራ ነው አሉ ከዛ በኋላ ደግሞ አማይድን ነው አሉ ምንም አይደለም አንጀት ያንጀት ምንም ነው አይደንም በቃ እድሜ ልክ ነው መዳኒቱም ይወሰደው አሉ። ኧረ በኢየሱስም ኢየሱስ የእድሜ ልክ መዳኒታችን ነው። አሜን። ራሱ ኢየሱስ የእድሜ ልክ መዳኒታችን ነው። ሃሌሉያ። እስቲ አጨብጭቡልን ለኢየሱስ። ሃሌሉያ። ጂስ እሷ ቤቲ የምትባለች ታቃለች? ቤቲ ማነች? እንጃ ጓደኞች አላት አላቀም። እጃችሁን ከፍ አድርጉ። ከላዋ ላይ ይሄ ቀንበር አሁን ይሰበር ተስማማው አሜን አሜን ይሰበር ተኝታለች አሁን ተኝታለች ቤት ናት በቃ ሁለት ሳምንት አስራ አሰራም ቁጫለች ተኝታለች ተኝታለች መደወል ትቻለሽ እችላለሁ አዎ ደዊ አሁን ትፈወስ በደንብ አጨብጭቡ ለጌታ ክብር ከፈጩ በስፒከር ሰላም ላንቺ ይሁን ሰላም ላንቺ ይሁን ይሰማሻል አይደል ነው ተኝተሽ ነው ያለሽው እ ታምኛለሽ አሁን ልጸልይልሽ ነቢ መስፍን እባላለሁ ከነብይ ታስናቀች ጋር የማገለግል ባልና ሚስቶች አሁንስ ይሰማል ተኝተሽ ነው ያለሽው? አዎ። ወሃላ ተገብሽ? አይ የለም። ማዘር ወሰጂ ያጂ ውሃ። ጃቹን ዘርጉ ጉባኤው። ጀት ላይ ተጣበቀ። ኤልቫዳ ኪያኖሳ ጤና የነሳ
ستيجي نغرين جيلا رادياس لم يامن هولو يجالا يس بغيتا بيسوس ايوها ودى يسوس دميكير آمين يزلالم دانيا چننا تبك اچن يسوس جيلا كابارا سيتا بارا ديگاس بيسوس دم يتك ايرا يهون يكزابر اسات ينفبت سمع شال النات جيش لا ياجو جيش لا ياجو اهون جيش لا ايالة يهون اسات ايان كتا كتا جيش مياز اسكم ياكتش بزيو هالاي ملكتي هنا امين يهون اسات يكزابر اسات ايو اون اجيش لاي من تسماش اسات يمن فسك دو سسات اجوا هون اسو يمن لا چوب دقم تبي نور يفرس انقلا بي نور اهون يوتا با يسوس سم سلطان يوتا اجوا سات يوتا تتبلو هون وطا بشتا وطا كنوالاي وطا بيسوس اسرو يا ذات بغيتا بيسوس سلطان تامر يهون اباتي آمين امسغنالو آمين سلارك الله ملك اي يسوس تبارك استي بدق باي راسش بدق باي تنش انا تملالش بالغاش في لفيت تنش جالو ترامجي يترامرش نو بدن بترامج لك ازا ايربورت وسط اندم ترامج بدن بترامج بيسوس سم تفقدوال ترامج امين اهوني مسمايس نغرال ترامج اهوني ياغنيشون بيشي مبلا جمري بيسوس سم اهون وسطش يغباو يا يسوس دمنو كناتش غار بكر بكن بمسكرنات زي اندمتمطو امن الله تمچالش امنش امين اچبچباچو لغيتاك غيتا يبارك لانتا يالي مودادي